ሰላም ፕሮፊት ኦንላይን ነኝ። በዛሬው ቪዲዮአችን ስለ ዶክስ የምናየው ይሆናል። ይሄ ነገር መች ሊስት ይደረጋል፣ ወደ ብር መች እንቀይራለን የሚለውን የተለያዩ መረጃዎች ስላሉ ትዊተር ፔጃቸው ላይ ትላንትና ይችን ነገር እንደምታዩት ባይናንስ እና ዶክስ አለ። ስለዚህ በባይናንስ ሊስት ይደረጋል ማለት ነው። ወደታች ወረድ ስትሉ ደግሞ ከዚህ በፊት አንድ ነገር አናውንስ አድርገው ነበር። እንደምታዩት ጋ ኦገስት 14 ላይ የቴሌግራም በርዝዴይ ነው። እንዲሁም እኛም ተጨማሪ ለእናንተ ጊፍት አለን ብለዋል። እንደምታዩት እዚህ ጋ ዛት ኦገስት 14 ኢዝ ቴሌግራምስ በርዝዴይ ይልና ዊ ኦልሶ ሃቭ ሰምቲንግ ፎር ዩ ይላል። ሴሌብሬት ማለት ነው። ኦገስት 14 ሊስት ይደረጋል። ባጭሩ እኔ የሚመስለኝ በእርግጠኝነት ልናገሩላ ይችላለሁ፣ ኦገስት 14 ዶክስም አብሮ ሊስት የሚደረግ ይመስለኛል። ስለዚህ ዶክስን ያልጀመራችሁ አሁንም ዛሬ ኦገስት 11 ነው፣ ሁለት ቀን ሶስት ቀን አለ። አሁን ጀምራችሁ እዚህ ጋር እንደምታዩቸው የተለያዩ ታስኮች አሉ፣ 18000፣ 1000። አሁን እዚህ ጋር እንደምታዩት እነዚህን ታስኮች ብቻ ብትሰሩ 22000፣ 23000፣ 40000 እንዲሁም ስትጀምሩት 2000 ስትጀምሩት 42000 ወደ 50000 ምናምን ፖይንት ማግኘት ትችላላችሁ፣ ታስኮቹን ብቻ በመስራት። ዋሌት ኮኔክት ስታደርጉ 1000 ይሰጣችኋል። የተለያዩ ታስኮች አሉ። እነዛን ታስኮች እየሰራችሁ ብዙ ፖይንቶችን በቀላሉ ማግኘት ትችላላችሁ። ስለዚህ ሶስት ቀን አላችሁ። በዚህ ሶስት ቀን ውስጥ ያልጀመራችሁ ጀምራችሁ የተወሰነ ያህል ብትይዙ አሪፍ ነው። ኦገስት 14 ሊስት የሚደረግ ይመስለኛል፣ በባይናንስም ብለዋል እነሱ። ስለዚህ ባይናንስም ላይ በተጨማሪ ሊስት የሚያደርጉት ይመስለኛል ማለት ነው። እንደምታውቁት ቶንም ባይናንስ ላይ ሊስት ተደርጓል። ስለዚህ የቶን ዋጋ እየጨመረ ይሄዳል። ይህም እንደ ሚም ኮይን ሊሆን ይችላል ሊስት ሲደረግ፣ ይህንን አብረን የምናይ ይሆናል። ባጭሩ ኦገስት 14 ሊስት ይደረጋል። የተለያዩ መረጃዎች የሚያመለክቱት እንደዛ ኦገስት 14 ላይ ሊስት እንደሚደረግ ነው። ስለዚህ ያልጀመራችሁ አሁኑኑ ጀምራችሁ መጀመራችሁ እንዳትረሱ። ዲስክሪፕሽን ላይ ሊንክ አስቀምጥላችኋለሁ፣ ያን የነካችሁ መጀመር ትችላላችሁ። የዛሬው ቪዲዮአችን ይህንን ይመስላል። መልካም ጊዜ።